እሺ ስሜ ኃይሉ ባላል ኃይላው ብቻው የኢትዮጵያ ብሔራዊ ቡድን ኪት ማናጀር በኢትዮጵያ ብሔራዊ ቡድን ወደ 4 አመት በላይ ቆይቻለሁ በነበረው አጋጣሚ ብሔራዊ ቡድን የነበረ አንድ ልስልሳው ነበር በሆነ ምክንያት ሲያረግ እኔ በዛ ምክንያት ገባሁኝ እዛ ተጠራው ከዛም በኋላ ጥራውን ማካሄድ ችያለሁ በጣም ደስ የሚል ስራ ነው ኳስ ወዳለው ከታም የሆነ ኳስ ስለምወድ በዛውም ስራው ደስተኛ ሆኜ ነው የምሰራው አጋጣሚ ካምቢሮን አፍሪካ ዋንጫ ያለፈንበት አጋጣሚ በጣም ደስተኛ ሆንኩበት ነው ምንም ሚስተር የለም ኦፕን ስራ ነው ትክክለኛ ስለሆነ ምንም ሚስተር የለው ቢያንስ ከብሔራዊ ቡድን ጋር ወደ 1-15 ሀገር ከሄድኩባቸው ሀገር አልጄሪያ